سلام سلام، ጤና ይስጥልኝ። እንዴት ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬም በድጋሚ ተመልሼ መጥቻለሁ። በጣም ቀላል ጤናማ ቆንጆ ቁርስ ለምሳም ለመክሰስም በማንኛውም ሰዓት የምንመገበው አሰራር መጥቻለሁ። እስከመጨረሻው ድረስ አብራችሁን ቆዩ። አመሰግናለሁ። እስራኤል መጀመሪያው እዚህ ጋር ድንች በመላጥ ነው። አራት ተለቅ ተለቅ ያለው ድንቾች አዘጋጅቻለሁ። እነሱ መጀመሪያ በደንብ አድርጌ ልጣለሁ። ድንቹን ልጬ አጥቤ አዘጋጅቻለሁ። ከዛ በመቀጠል ማድርገው እዚህ ጋር በመፈቅፈቂያ ባለን ነገር በመፈቅፈቂያ ድንቹን በደንብ አድርገን ልክ እንደኔ እንደፈቀፈቁት አድርገን እንፈቀፍቀዋለን። ፈቅፍቀን ከጨረስን በኋላ በጎድጓዳ ሳህን ውስጥ አድርገን በደንብ አድርገን ቆንጆ አድርገን እጥብ እናደርገዋለን። ከዛ እንደዚህ ጭምቅ እያደረግን ሌላ ጎድጓዳ ሳህን አዘጋጅተን እሱ ላይ እያደረግን አንድ ሁለት ጊዜ በደንብ አድርጌ አጥበዋለሁ። ከዛ በመቀጠል የምንልጠው ካሮት ነው። ካሮትም ያው ልጣለው። ከዛ ልጬ ልክ እንደ ድንቹ በመፈቅፈቂያ ፍቀፍቀዋለሁ። ከዛ በመቀጠል ሁለት ራስ ሽንኩርት ጨምራለሁ። በመቀጠል ደግሞ አረንጓዴ ሽንኩርት እነሱን በደንብ አድርጌ ድቅቅ አድርጌ ከትፋለሁ። ከዛ መጥበሻችንን ወይም ደግሞ ድስታችንን ጥደን የሚያስፈልገን መጠን ዘይት እንጨምራለን። ከዛ የከተፍነውን ሽንኩርት፣ ካሮት፣ ድንች ሁሉንም በተከታታይ እንጨምርና እናቁላላለን። እዚህ ጋር ድንቹን ስንጨምር ውሃውን በደንብ አድርገን ጭምቅ እያደረግን ማውጣት አለብን። ከዛ ድንቻችንን ከጨመርን በኋላ በቃ ክድን እያደረግን እንዳይዝብን እያማሰልን እናበስላለን።
ከዛ በመቀጠል አረንጓዴ ሽንኩርት ከትፈን ያዘጋጀነውን እሱን እንጨምርና በደንብ አድርገን ከሁሉም ጋር እናበስለዋለን። እዚህ ጋር ኮሪያንደር ትንሽ በርከት ያለ አዘጋጅቻለሁ። እሱንም ድቅቅ አርጌ ከትፍ አረጋለሁ። እና እዚህ ጋር ያው የፈለግነውን አይነት አትክልት መጠቀም እንችላለን። እኔ የሚጨመርኩትን ማትወዱት ካለ አውጥታችሁ እናንተ የምፈልጉትን መጨመር ትችላላችሁ። ከዛ እዚህ ጋር 6 እንቁላል ጨምራለሁ። ከዛ የተሸከሸከ በርበሬ፣ ትንሽ ጨው፣ ቆንዶ በርበሬ አርጌ በደንብ አርጌ መተዋለሁ። በመቀጠል እንቁላሉን በደንብ አድርገን ከመታን በኋላ የከተፍነውን ኮሪያንደር እንጨምርና በደንብ አድርገን ከእንቁላሉ ጋር እንደባልቀዋለን። ከዛ አሁን እዚህ ጋር ሁሉም በደንብ ስለበሰለ እኔ ቅቤ ጨምራለሁ። ቅቤውን ከጨመርኩ በኋላ ያው በደንብ ከማሰልኩ በኋላ ቺዝ፣ ከላይ ቺዝ አረጋለሁ። ቺዝ የፈለጋችሁትን ቺዝ መጠቀም ትችላላችሁ። እኔ የተጠቀምኩት ቸደር ቺዝ ነው። እሱን ከላይ አድርጋለሁ። በመቀጠል እንቁላሉና ኮሪያንደር የደባለቅ ነውን እሱን አምጥተን ከላይ እናድርግና ክድ እናድርገን እሳታችንን በጣም በጣም መካከለኛ ላይ አድርገን እናበስለዋለን። ከዛ የታችኛው ከበሰለልን በኋላ እዚህ ጋር ተለቅ ያለ ሳህን እናመጣና በእሱ አድርገን እንገለብጠዋለን። በተመሳሳይ መንገድ የከታች ያለውንም እንደዛ ክብ እናድርገን እሳታችንንም ቅንስ አድርገን እናበስለዋለን። የሰራሁት የአትክልት ኦምሌት እንደዚህ ነው። በጣም ቆንጆ ነው የሆኑ የበሰለው እና ሞክሩት፣ በጣም ትወዱታላችሁ። በተለይ ልጆች በጣም በጣም ነው የሚወዱት እና ሞክሩት። በጣም አመሰግናለሁ ስለ ጊዜያችሁ። በሌላ ጊዜ እስከምንገናኝ ደህና ሁኑ። ባይ